ሰላም ጤና አይስጥልን ውድ ተመልካቾቻችን ለእለቱ ያዝናቸውን አጫጭር ዜናዎቻችንን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል ከዜናዎቹ ጋር ሜሮን ለሚነኝ አብራችሁን ቆዩ ኢትዮጵያ ወደ ሶስትዮሹ የህዳሴው ግድብ ድርድር ለመመለስ ዝግጁ መሆኗን ገለጸች ኢትዮጵያ በአፍሪካ ህብረት ስር ለሚካሄድ ድርድር ዝግጁ መሆኗን የገለጹት በሱዳን የኢትዮጵያ ባለሙሉ ስልጣን አምባሳደር ይበልጣል አይምሮ ናቸው አምባሳደር ይበልጣል በወቅታዊ ጉዳዮች ላይ በተለይም በሰሜኑ የኢትዮጵያ ክፍል ከተቀሰቀሰው ጦርነት ጋር በተያዘ መቀመጫቸውን ካርቱም ለሚገኙ ብዙሀን መገናኛዎች መግለጫ ሰጥተዋል በመግለጫው ዓለም አቀፍ ማህበረሰብ የተጀመሩ የሰላም ጥረቶችን በመተው ጦርነት በጀመረውና በሽብርተኝነት በተፈረጀው ህወት ላይ ጫና እንዲያሳድር ጥሪ አቅርበዋል ተቋርጦ ረዥም ወራትን ስላስቆጠረው የታላቁ የኢትዮጵያ ህዳሴ ግድብ ድርድር ጉዳይ የተጠየቁት አምባሳደር ይበልጣል ኢትዮጵያ በአፍሪካ ህብረት ስር ወደሚካሄድ የሶስትዮች ድርድር ለመመለስ ዝግጁ መሆኗን ተናግረዋል በአብደላ ሀምዶክ የሲቪል መንግስት ላይ የ የተካሄደውን ወታደራዊ መፈንቅለ ተከትሎ ሱዳን ከአፍሪካ ህብረት አባልነቷ በጊዜያዊነት መታገዷም ወደ ድርድሩ የመመለሱን አዝማሚያ አጓቶታል ሆኖም ኢትዮጵያ በየትኛውም ጊዜ ወደ ድርድሩ ለመመለስ ዝግጁ ስለመሆኗ ስትገልጽ ነበር ግብጽና ሱዳን ግድቡን የተመለከተ አቤቱታ ለጸጥታው ምክር ቤት ቢያቀርቡም ምክር ቤቱ የግድቡ የሶስትዮሽ ድርድር በአፍሪካ ህብረት ጥላ ስር እንዲካሄድ አቅጣጫ ማስቀመጡ የሚታወስ ነው <todic> ወደ ትግራይ የሚደረገው የሰብአዊ እርዳታ ጉዞ መቆሙን የተመድ ሰብአዊ ጉዳዮች ቢሮ አስታወቀ የተባበሩት መንግስት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ እንዳስታወቀው በየብስና በአየር ወደ ትግራይ ሲደረግ የቆየው የሰብአዊ እርዳታ ጉዞ መቆሙን አስታውቋል በየብስ የሰብአዊ እርዳታ ከባለፈው ሐሙስ ጀምሮ የቆመ ሲሆን በአየር የሚደረገው እርዳታ ደግሞ ከአርብ ጀምሮ መቆሙን ቢሮው ገልጿል ቸኳይ አቁም እንዲደረግ የጠየቀው ቢሮ የጸጥታ ሁኔታ የሚፈቅድ ከሆነ ቢሮ ከአገሮቹ ጋር በመሆን ለተጎዱ ሰዎች እርዳታ እንደሚያቀርብ ገልጿል በአማራ በአፋር ክልሎች በጦርነት ቀጠና ያሉ ሰዎች እየተፈናቀሉ መሆናቸው ያልተረጋገጡ ሪፖርቶች እንደደረሱት የገለጸው ቢሮ በሰሜን ኢትዮጵያ ያለው የሰብአዊ ሁኔታ አሳሳቢ ደረጃ ላይ ደርሷል ብሏል በፌዴራል መንግስትና በሽበርተኝነት በተፈረጀው ህዋት መካከል የነበረው ግጭት ለወራት ገብ ብሎ የነበረ ቢሆንም ባለፈው ሳምንት በድጋሚ ተቀስቅሷል በአማራ ክልል በሰቆጣ በወልዲያ በደሴና በኮምቦልቻ ከጦርነቱ ጋር በተያያዘ ስጋት የሰአት ላፊ ገደብ ተጥሏል ሁለቱም አካላት ለውራት የዘለቀውን የተነጠል ተኩስ አቁም በመጣስ አንደኛው ሌላኛውን በመወንጀል ላይ ናቸው ቢሮ ወደ ትግራይ የሚያደርገውን ሰብአዊ እርዳታ ማቆሙን የገለጸው ጦርነቱ እንደገና በመ ቀስቀሱ ምክንያት ነው ግጭቱን በድርድር ለመቋጨት ሁለቱም አካላት በተነጠል ሲገልጹ የቆዩ ቢሆንም ዳግም ወደ ግጭት ገብተዋል የአፍሪካ ህብረት ግጭቱን በድርድር ለመፍታት ሁለቱም አካላት በተደጋጋሚ እያገኘ ቢሆንም እስካሁን ተጨባጭ ውጤት እንዳሌለም ተዘግቧል ፕሬዚዳንት ሺመልስ አብዲሳ ለተማሪ ራጂ አሸናፊ ሽልማት መስጠታቸው ተገለጸ የኦሮሚያ ክልል ፕሬዚዳንት አቶ ሺመልስ አብዲሳ ለተማሪ ራጂ አሸናፊ ሽልማት ማበርከታቸው ተዘገበ የክልሉ መንግስት ትውልድን በትምህርትና በቴክኖሎጂ ለማብቃት አቅዶ እየሰራ መሆኑም ተገልጿል ተማሪ ራጂ አሸናፊ 647 የዩኒቨርሲቲ መግቢያ ነጥብ ይዞ አዳማ የሳይንስና ቴክኖሎጂ ዩኒቨርሲቲ ከገባ በኋላ ከአዳማ ዩኒቨርሲቲ በሁሉም የትምህርት አይነቶች ኤ ፕላስ በማምጣት ተመርቋል ትውልዱም በዘመናዊ እውቀትና ትምህርት ተወዳዳሪ ለማድረግ የተጀመረው ስራ ተጠናክሮ እንደሚቀጥል አቶ ሽመልስ አብዲሳ ገልጸዋል ፓርቲዎች የጋራ ምክር ቤት ህወት ወደ ሰላማዊ ውይይት እንዲገባ ጠየቀ የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ህወት የሰላም አማራጭ ተጠቅሞ ለወራት የነበረውን የተኩስ አቁም እርምጃ እንዲያከብር አሳሰበ የምክር ቤቱ ሰብሳቢ ህወት የተኩስ አቁም እርምጃውን በማክበር ወደ ሰላማዊ ውይይትና ድርድር እንዲገባ ጠይቀዋል በአማራ ክልል ሰሜን ወሎ ዞን ለሶስተኛ ጊዜ እየተካሄደ ያለውን ውጊያ የቀሰቀሰ ህወት እንደሆነም የጋራ ምክር ቤቱ ገልጿል የህወሓት ኃይሎች ለትግራይ ህዝብ ሰብአዊ እርዳታ ለማድረስ ተብሎ የተከማቸውን ከግማሽ ሚሊዮን ሊትር በላይ ነዳጅ ከዓለም የምግብ ፕሮግራም መዝረፋቸውን ከሰሞኑ በአለም አቀፍ ተቋማት ኃላፊዎች ሲገለጽ ነበር ምክር ቤቱም ከትግራይ ህዝብ የተዘረፈው ነዳጅ እንዲ እንዲመለስ ጥያቄ አቅርበዋል የውጭ ኃይሎች ከኢትዮጵያ የውስጥ ጉዳይ እጃቸውን እንዲሰበስቡና የሰላም መንገድን ብቻ አጥብቀው እንዲደግፉም የፖለቲካ ፓርቲ ተወዳጆች የጋራ ምክር ቤት ሰብሳቢ ጠይቀዋል አለም አቀፉ ማህበረሰብ የችግሩን አሳሳቢነት ተገንዝቦ ጦርነቱ በሚቆምበትና ሰላማዊ ውይይትና ድርድር በሚጀመርበት ሁኔታ ላይ በፍትሐዊነትና በገለልተኝነት የበኩሉን ድርሻ እንዲወጣም ነው ምክር ቤቱ የጠየቀው የመገናኛ ብዙሀን ተቋማት የማህበራዊ ሚዲያ ተጠቃሚዎች እንዲሁም መላው ኢትዮጵያውያን ጦርነትን ከሚያባብሱ መልእክቶችና ተግባራት ታቆጥበውና የሰ የሰላም አማራጭ ብቸኛው መንገድ መሆኑን እንዲረዱም ነው የጋራ ምክር ቤቱ የጠየቀው የፌዴራል መንግስት በሽበርተኝነት ከፈረጀ ህወት ጋር ያለውን ግጭት በድርድር ለመፍታት ማስታወቁ ያለምንም ቅድመ ሁኔታ እንደሚደራደር መግለጹ ይታወሳል ህወትም በተመሳሳይ ለድርድር ዝግጁ መሆኑን ገልጾ ነበር ሰፋሪኮም ኢትዮጵያ ትርፍ ለማግኘት አምስት አመታት ሊፈጅበት እንደሚችል አስታወቀ በኢትዮጵያ ሁለተኛውን የቴሌኮም ፍቃድ በጨረታ አሸንፎ ስራ የጀመረው ሰፋሪኮም ኢትዮጵያ ትርፍ ለማግኘት ቢያንስ አምስት አመታት ሊፈጅበት እንደሚችል አስታወቀ በአለም አቀፍ ደረጃ በነዳጅ በሲምንቶ ና በሌሎች ግብአቶች ላይ ዋጋ መጨመሩ ኩባንያው በቶሎ ትርፍ ለማግኘት እንቅፋት ሊሆንበት እንደሚችል የኩባንያው ዋና ስራ አስፈጻሚ ገልጸዋል ሰፋሪኮም በኢትዮጵያ ለራ ራሱ የመጀመሪያ የሆነውን የቴሌኮም አገልግሎት ነሐሴ 23 ቀን ም በድሬዳዋ ከተማ በራሱ መሰረተ ልማት ማስጀመሩ ይታወሳል ከኢትዮ ቴሌኮም ጋር ሲካሄድ የነበረው የመሰረተ ልማት ስምምነት በቶሎ ባለመጠናቀቁ አገልግሎቱን ለማስጀመር ጊዜ መውሰዱን የጠቀሱት ዋና ስራ አስፈጻሚው በመጪዎች ስድስት ሳምንታት ውስጥ በተመሳሳይ የስልክና የኢንተርኔት አገልግሎት በፊንፊኔ ከተማ ከተማ እንደሚያስጀምር አስታውቀዋል የሰፈሪኮም ኢትዮጵያ ዋና ስራ አስፈጻሚ እንደሚሉት ኩባንያቸው የዋጋ ጦርነት ውስጥ የመግባት ፍላጎት እንዳሌለው በመናገር በዘመናዊ ቴክኖሎጂ የታገዘ ፈጣም የቴሌኮም አገልግሎት እንደሚያቀርብ አስረድተዋል ከፍተኛ የሆነ ውድድር እንደሚጠበቅባቸው የሚናገሩት ዋና ስራ አስፈጻሚው ኩባንያው የሚቀጥራቸው ሰራተኞች ባላቸው ብቃት ለሚቀጠሩባቸው አካባቢዎች ያላቸው ግንዛቤና የቋንቋ ብቃት መሰረት ተደርጎ እንደሆነ አስረድተዋል በድሬዳዋ ከተማ አገልግሎት በጀመረው የሰፈሪኮም ኢትዮጵያ የሙከራ ኔትወርክ ደንበኞች ዳታ መጠቀም ጥሪዎችና የጽሁፍ መልክቶችን ከሰፈሪኮም ኢትዮጵያና ከኢትዮ ቴሌኮም ደንበኞች ጋር መለዋበጥ እንዲሁም አለም አቀፍ ጥሪዎችን በማድረግ እንደሚችሉ ተገልጿል ሰፈሪኮም በደቂቃ 50 ሳንቲም እንደሚያስከፍልም ታውቋል የመጀመሪያው የግል የቴሌኮም ኦፕሬተር ሆኖ ሆነው በኢትዮጵያ የተመዘገበው ሰፋሪኮም ኢትዮጵያ ላገኘው የአገልግሎት ፍቃድ 850 ሚሊዮን ዶላር ለመንግስት መክፈሉ ይታወሳል ተመቶ ወድቋል በተባለው አውሮፕላን ጉዳይ ላይ ሱዳን የኢትዮጵያን አምባሳደር ጠርታ አናገረች የኢትዮጵያ መከላከያ ሰራዊት የሀገሪቱን የአየር ክልል ጥሶ ገብቷል ያለውን የጦር አውሮፕላን መቶ መጣሉን ከገለጸ ከሳምንት በኋላ ሱዳን በካርቱም የሚገኙትን የኢትዮጵያን አምባሳደር ጠርታ አነጋገረች ከፍተኛ የሀገሪቱ ጦር ሰራዊት አዛዥ የሆኑት ሜር ጀነራል ተስፋይ አያለው እንዲሁም የኢትዮጵያ አየር ኃይል አዛዥ ሌተል ጀነራል ይልማ መርደሳ አንቶኖቭ 26 አውሮፕላን በሱዳን በኩል የአገሪቱን የአየር ክልል ጥሶ ገብቷል ብለው ነበር በሱዳን የኢትዮጵያ አምባሳደርም ከሱዳን ተሻግሮ የኢትዮጵያ የአየር ክልልን ጥሶ የገባው አውሮፕላን ተመቶ መውደቁን በመግለጽ ናሴ 23 2014 ዓ ም መግለጫ መስጠታቸውን መንግስታዊው የዜና ወኪል ሱና የሱዳን የውጭ ጉዳይ ሚኒስቴርን ዋቢ አድርጎ ዘግቧል የአገሪቱ መከላከያ ኃይል አንቶኖቭ 26 የተባለው ሶቪየት ሰራሽ የጦር አውሮፕላን ናሴ 17 2014 ዓ ም ከምሽቱ አራት ሰዓት በሱዳን በኩል የኢትዮጵያን አየር ክልል ጥሶ ሊገባ ሲል ተመቶ መውደቁ መግለጹ ይታወሳል የኢትዮጵያ መንግስት የጦር አውሮፕላኑ ባለቤት የየትኛው አገር እንደሆነ በስም ባይጠቅስም ህዋትን በመደገፍ ላይ የሚገኙ ታሪካዊ ጠላቶች ንብረት እንደሆነ የሚታመን አውሮፕላን ነው ብለዋል የማደጋስካር ፖሊስ 19 ሰልፈኞችን ተኩሶ ገደለ በደቡብ ምስራቅ ማደጋስካር ኢኮንጎ ከተማ አልቢኖ ህፃን መታገቱን ተከትሎ በተደረገ የተቃውሞ ሰልፍ ላይ ፖሊስ በተኩሰው ጥይት በትንሹ 19 ሰዎች ሲገደሉ 21 ሰዎች መቁሰላቸው ተገልጿል ባሳለፍነው ሰኞ በተፈጠረው በዚህ ክስተት ላይ ጉዳት የደረሰባቸው ሰዎች በአካባቢው ሆስፒታል ህክምና እየተደረገላቸው መሆኑን ፖሊስ ገልጿል ተገልጿል እገታውን አከናው ተብለው የተጠረጠሩ አራት ሰዎች ወደ ታሰሩበት ፖሊስ ጣቢያ 500 የሚጠጉ ሰዎች ገጀራ ይዘው ለመግባት ሞክረው እንደነበርም አጃንስ ፍራንስ ፕሬስ የዜና ወክል ዘግቧል የአካባቢው ፖሊስ አዛዥ አንዳሪ ፖሊሶች ግጭቱን ለማስቀረት ሞክረው ባለመሳካቱ ራሳቸውን ለመከላከል ወስነዋል ሲሉ የፖሊስን እርምጃ ምክንያታዊ ነው ሲሉ ለማብራራት ሞክረዋል ነገር ግን ጉዳዩ ላይ ተጨማሪ ምርመራ እየተደረገ እንደሚገኝ ያገኝ በአንዳንድ የአፍሪካ አገራት የአልቢኖ ችግር ያለባቸው ሰዎች የአካል ክፍሎቻቸው እድል እድልና ሀብት ሊያመጡ ይችላሉ በሚል የተሳሳተ እምነት የጥሰት ኢላማ ይሆናሉ አልቢኖ ጥቁር ቆዳ ባላቸው ሰዎች ላይ በጣም ጎልቶ የሚታይ ቢሆንም ሁሉንም የሰው ልጆች ሊያጠቃ ይችላል የታገተው ህጻን ያለበት ሁኔታ ብሎም እጣ ፋንታ ግልጽ ባይሆንም እናቱ ግን በሽፍቶች ተገድላለች ሲሉ የአካባቢው ባለስልጣናት ተናል ተናግረዋል የትራምፕ ትሩዝ ሶሻል ከጉግል ፕላይ ታገደ የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ያስጀመሩ ትሩዝ ሶሻል የተሰኘው ማህበራዊ ሚዲያ ከጉግል ፕሌይ ታገደ እንደ ጉግል ከሆነ እርምጃው የተወሰደው ትሩዝ ሶሻል ማስፈራራትና ግጭት ማነሳሳት የሚሉ ፖሊሲዎቹን ስለሚጥስ ነው እርምጃው የአንድሮይድ ስልክ የሚጠቀሙ ሰዎች መተግበሪያውን አውርዶ እንዳይጠቀሙ እንቅፋት ይሆንባቸዋል ትሩዝ ሶሻል መጀመሪያ በአፕ ግል አፕ ላይ የተለቀቀው ባለፈው መጋብት ቢሆንም ብዙ እንቅፋቶች አጋጥመውታል የትሩ ሶሻል ዋና ስራ አስፈጻሚ ባለፈው ሳምንት እንዳስታወቁት መተግበሪያው የመኖር አለመኖሩ ውሳኔ የጎግል ፕሌይ ነው ሲሉ ተደምጣዋል ጉግል ደግሞ ህጉን የማክበር ውሳኔ የትሩ ሶሻል ነው ሲሉ ገልጸዋል mhm , ma tunnen su omal poolteist muidugi hästi , et teie käest on täpselt nii , ma tunnistan su lõpetaja üleskutse , kes tõstis seda stuudioonis , ostan sa just selle allustasu , aitäh teile .